እዚህ ቪዲዮ ላይ ይዤላችሁ የቀረብኩት image formation by plane mirror ነው ማለት ያ ማለት እንግዲህ ምንድነው በዝርግ ወይ ደግሞ ጣፍጣፋ ሊሆን ይችላል ምናቆ የፊት መስታወት ማለት ኖርማል የሆነ የፊት መስታወት አለ አይደል የሱ በሱ መስታወት እንዴት ተደርጎ ነው image ወይ ደግሞ ምስል ሊፈጠር ይችላል የሚለው ነገር በደንብ አርገን የምናይበት ቪዲዮ ይሆናል ማለት ነው ስለዚህ እዚህ ጋር እንደምታዩት እንግዲህ the reflections of an object in a mirror is called an image ለና አሁን እንግዲህ the reflections of object ወይም ደግሞ አንድ object ራሱ ላይ የሚመጣበትን ብርሃን አንጸባርቆ ሲመልስ ሊፈጠር የሚችለው ነገር ካለ እሱን ምን ይያል እንጠራዋለን ምስል image ይያል እንጠራዋለን ነው የሚለው ስለዚህ እኛ እንግዲህ ፊታችንን መስታወት ላይ በመታየበት ጊዜ የራሳችሁን ምስል ከጀርባ በኩል ታዩታላችሁ ሶ እሱን ከጀርባ መታዩትን ነገር image ወይም ደግሞ ምስል ይያል እንጠራዋለን ማለት ነው አሁን እንግዲህ እዚህ ጋር እንደምታዩት አንድ ሰው ከመስታወት ፊት ለፊት ቆሟል አሁን እሱ ምስል ምን ሊመስል ይችላል የሚለውን በደንብ አርገን ማየት እንችላለን እዚህ ጋር ስለዚህ ልክ እንደምታዩት ነው እዚህን አይነት ምስል ይሰጣናል ይሄ በጣም ሲምፕል እና እናንተም በቀን ተቀን እንቅስቃሴያችሁ የምታዩትና የምትጠቀሙበት ነገር ስለሆነ ብዙም የሚከብድ ነገር አይሆንም ማለት ነው ስለዚህ ይሄንን ይመስላል እንግዲህ ስለምስሉ ስለተፈጠረው ውስጥ ላይ ስላለው ምስል ከመሄታችን በፊት እዚህ ጋር አንድ ኤግዛምፕል አሳያችሁ ለምሳሌ ፊዚክስ የሚለውን ቃል አንድ ወረቀት ላይ ጽፋችሁ ከመስታወት ፊት ለፊት ብታደርጉት ምን አይነት ጽሑፍ ነው የሚሰጠው ለከ እዚህ አይነት ጽሑፍ ነው አይደል የሚሰጠን ምናልባትም እንግዲህ ጽሑፍ ያለበት ቲሸርት ለብሳችሁ መስታወት ፊት ለፊት ላይ ስትሆኑ ጽሑፉ ተገለብጦ ነው የምታዩት አይደል እንደዚህ ስለዚህ ጽሑፉ ከግራ ወደ ቀኝ አሁን ለምሳሌ እንግዲህ ከግራ ወደ ቀኝ የነበረው ጽሑፍ ከቀኝ ወደ ግራ ዞሮ ሁሉም ካራክተሮች ነው ሁሉም እዚህ ጋር ያሉ ነገሮች የምታያቸው ነገሮች በሙሉ ፊታቸውን አዝሮ ይቀመጣሉ ማለት ነው ስለዚህ ምን አይነት ምስል ነው ማለት ነው እየሰጠን ያለው አሁን የትክክለኛ ምስል ነው የሚሰጠን ወይስ ምን አይነት ምስል ነው ሶ ይሄንን የምስልን ባህሪ የምስሉን አፈጣጠርም በደንብ አድርገን እናያለን ማለት ነው እንግዲህ ይህ ምስል እንዴት ተፈጠረ የሚለው ነገር ስናይ እዚህ ጋር አንድ ኤክስፐሪመንት እንሰራ እዚህ ጋር እንደምታዩት መስታወት አለን ከዛ ከመስታወቱ በላይ አንድ ኦብጀክት አለን እዚህ ጋር እንደምታዩት ነው እንግዲህ የዚህን አይነት ቅርጽ አለው ወንበር ሊሆን ይችላል ብላችሁ አስቡት እንግዲህ ሁለት እግሮች አሉት ብለና አስቡ እዚህ ጋር ስለዚህ መስታወቱ ጋር በመናስቀምጥበት ጊዜ ልክ ይሄንን እዩት ይሄው ልክ የዚህን አይነት ቅርጽ ይሰጠናል እንደምታዩት ነው እንግዲህ ኦብጀክቱ ከላይ የነበረው ምንድነው በእግሩ የተቀመጠ ነበር ይመስላል አይደለ ነገር ግን እኛ በአይናችን ይሄንን ኦብጀክት በመናይበት ጊዜ ከታች ዞሮ ነው የምታገኙት ማለት ነው ስለዚህ እግሩ የነበረው ምን ይሆናል ማለት ነው ወደ ራሱ ይቀየራል ስለዚህ እዚህ ጋር ይዞርና ተቀምጦበት የነበረው እግሩ ወደ ላይ ይሆናል ከዛ ከላይ የነበረው ደግሞ ወደ ታች ተዛውሮ ነው የምናገኘው ማለት ስለዚህ ይሄ እንዴት ሊዘዋወር ይችላል እንዴት ነው ይሄ ነገር ሊፈጠር ይችላል የሚለውን ነገር እዚህ ጋር ማየት እንችላለን ስለዚህ የመጀመሪያውን አካል ኦብጀክት እንለዋለን ከታች የተፈጠረውን ነገር ደግሞ ኢሜጅ ወይም ደግሞ ምስል እንለዋለን አሁን ይሄንን ካያችሁት እንግዲህ ይሄ ኦብጀክት እኮ ከዚህ ከመስታወቱ ጀርባ እንደዚህ አይነት ኦብጀክት አለ እንዴ በመጀመሪያ ደረጃ ከመስታወቱ ጀርባ እኮ ምንም አይነት ኦብጀክት የለም አይደለ ለኛ ግን የሚመስለን ከመስታወቱ ጀርባ የሆነ ነገር እንዳለ ነው አይደለ ይሄ ኦብጀክት እንግዲህ ከመስታወቱ ፊት ለፊት ነው ያለው እንግዲህ መጀመሪያም ላይ እንዳያችሁት እንግዲህ ልጁ ፊት ለፊት መስታወቱ ላይ ቆሞ በሚያይበት ጊዜ የሱ ምስል ከመስታወቱ ጀርባ ነው ያለው አይደለ ከመስታወቱ ጀርባ ግን ባዶ ነው ከመስታወቱ ጀርባ ምናልባት ሌላ አቃዎች ሊኖሩ ይችላሉ ወይ ምንም አይነት ነገር ላይኖር ይችላል ነገር ግን የኛ ምስል ከመስታወቱ ጀርባ የተፈጠረ ነው የሚመስለው ያ የሆነበት ምክንያት ምንድነው አሁን ለምሳሌ አንዷን የኦብጀክት እዚህ ከምንሰራው ኦብጀክት ጋር እንደ ሁለት ነጥቦችን እንወስድ አንደኛው የመጀመሪያው ነጥብ ያለበትን ፖይንት እንወስድ እዚህ ጋር አሁን እዚህ ጋር ነጥብ ካያችሁት ልክኛ ይሄንን ኦብጀክት በመናይበት ጊዜ ብርሃን በዚህ በኩል ያልፈና እዚች ጋር ይንጸባረቀና ወደ አይናችን ይገባል አይደለ ከዛ ይገባል ነገር ግን ለኛ የሚታየን ይሄ ተንጸባረቀው ብርሃን የሚታየን ግን ለኛ ምን ሆኖ ነው ልክ አይናችን ጋር ተንጸባርቆ የተመለሰበትን ይሄን ሪፍሌክት ላርጎ የተመለሰበትን ሬይ ይከተልና ወደታች እንደዚህ አይነት መስመር ሰርቶ ወደ ውስጥ ይሄደ ይመስለናል ከዛ ይሄን ወደ ውስጥ ይሄደ ይመስለንና ኦብጀክቱ ልክ ከዚህ ተንጸባርቆ ከተመለሰበት ኦብጀክት በተቃራኒ ነው ከመስታወቱ በተቃራኒ የተፈጠረ አይነት ምስል ያለው እንዲመስለን ያደርጋል ማለት ነው እንጂ በሪያሊቲ ካያችሁ ለምሳሌ በነጠብጣብ መስመር የተሰሩት ማለት ኢማጂነሪ ናቸው ወይም ደግሞ ልክ የማይታዩ ነገር ግን እንደሚታዩ አድርገን ታሳቢ አድርገን የሰራናቸው መስመሮች ስለሆኑ እዚህ ጋር በነጠብጣብ አድርገናቸዋል በሪያሊቲና በትክክለኛው ግን ይሄንን ኦብጀክት ያያየን ያለነው ከጀርባ ተፈጥሮ ሳይሆን ብርሃን በዚህ በኩል ብርሃን በሚያልፍበት ጊዜ ይንጸባረቅና ተመልሶ አይናችን ውስጥ እዚህ ጋር ይገባል ስለዚህ ይሄ ተንጸባርቆ መመለሱ ነው ያ ብርሃን ከበስከት ጀርባው እዚህ ጋር ያለው ብርሃን ሁለቱም ቦታዎች ገብታያቸው ከዚህ ጋር ብርሃኑ በሚያልፍበት ጊዜ ይንጸባረቅና እኛ አይናችን ውስጥ ተመልሶ ይገባል እዚህ ጋር ይንጸባረቅና እኛ አይናችን ውስጥ ተመልሶ ይገባል ማለት ነው ነገር ግን አይናችን የሚያየው ምን ያደርጋታ ማለት ነው እቺ አይናችን ልክ ይችን ተንጸባርቆ ተመለሰበትን ሬይ ይከተልና ወዴት ያደርጋ ማለት ነው ወደ ውስጥ ኦብጀክት እንደተፈጠረ አድርጎ ያሳየና ማለት ነው ስለዚህ የዚህን አይነት ነገሮችን ስለሚያሳየን እኛ ኦብጀክቱ ውስጥ ላይ ከመስታወቱ በስከጀርባ የተፈጠረ መስሎ ይታየናል እንጂ ኦብጀክቱ ግን በሪያሊቲ ከላይ ነው ያለው
ፕላስ ደግሞ ከጀርባ የተፈጠረ ሳይሆን ብርሃን ተንጸባርቆ ስለተመለሰ ብቻ በብርሃን ተንጸባራቅነት አማካኝነት ልናይ የምንችለው ምስል መሆኑን ማየት አለብን። ጨለማ ውስጥ ብትሆን ለምሳሌ ምንም የሚታያችሁ ነገር አይኖርም አይደለ? መስታወቱ ጋር ይሁን እናንተ መልክም ይሁን ወይም ደግሞ ከመስታወቱ ጋር ማየት የምትፈልጉት ነገር ይሁን ሊታያችሁ አይችልም። ነገር ግን ብርሃን በሚመጣበት ጊዜ ብርሃኑ እንግዲህ ብርሃን ጨረልክ እንደዚህ ተንጸባርቆ ስለሚመልሰው አይናችን ውስጥ ኢሜጅ እንዲፈጠር ያደርጋል ማለት ነው። ስለዚህ ይሄ ካልን እንግዲህ ሌላ ተጨማሪ ቪዲዮዎችም አሉ። ልክ ብርሃን ልታደርጎ ነው እንደዚህ አይነት ምስሎች እንዲፈጠሩ የሚያደርገው የሚሉትንም ብዙ አይነት ነገሮችን ማየት ትችላላችሁ። በዋናነትና እኛ እዚህ ጋር በደንብ የምንፈልገው ነገር ግን እዚህ የተፈጠረው ኢሜጅ ምን አይነት ኢሜጅ ነው የሚለውን በዋናነት እናያለን። አሁን የመጀመሪያው ምንድን ነው የሚለን? The image formed in the plane mirror had the following characteristics ይለናል አይደለ? በዝርግ መስታወት የተፈጠረ ምስል የሚከተሉት ባህሪያቶች ይኖሩታል ይለናል። እንግዲህ ዝርግ መስታወት ማለት እንደነገርኳችሁ ማንኛውም የፊት መስታወት የምታውቁት ቀጥ ያለ መስታወት ማለት ነው። ስለዚህ ይሄ በሚሆንበት ጊዜ የመጀመሪያው የሚፈጠረው ኢሜጅ ምንድን ነው? አሁን ስለ ኢሜጅ ወይም ደግሞ ስለተፈጠረው ኦብጀክት ነው እያየን ያለን። የመጀመሪያው ምንድን ነው የሚለን? It is erect ወይም ደግሞ not upside down ወይም ደግሞ ቀጥ ያለ እንጂ የተዘቀዘቀ ምስል አያሳየንም። እዚህ ጋር አሁን የተዘቀዘቀ ምስል አያሳየንም የሚለውን ሁለቱን ማነጻጸሪያ እንዲሆናችሁ ነው ይሄንን ቪዲዮ እዚህ ጋር ያዘጋጀሁላችሁ። አሁን የሰውየው ምስል እናምጣ። የመጀመሪያው አሁን ሰውየው ፊት ለፊት ምስሉን በሚያይበት ጊዜ የሰውየው ምስል ምንድን ነው? ራሱ ወደ ታች ወደ እግሩ ዞሯል ወይም ደግሞ እግሩ ወደ ላይ ሆኗል? አልሆነም አይደለ? ስለዚህ ቀጥ ያለ ምስል ነው። ያው ቀጥ እንዳለ ነው ምስሉ የተሰራው። ስለዚህ እግሩ ከታች ነው ያለው፣ ራሱም ከላይ ነው ያለው ማለት ነው። ስለዚህ ከላይ ወደ ታች ወይም ደግሞ ከታች ወደ ላይ የተዘዋወረ ነገር የለም፣ ቀጥ ያለ ነገር ነው። ኢትስ ኢሬክት። ኢሬክት ማለት ቀጥ ያለ ማለት ነው። ቀጥ ያለ ነው ኦብጀክቱ ነው እያለ ነው ያለው። ስለዚህ እንደምታዩት ቀጥ ያለ ነገር ነው። ከዛ በተጨማሪ ምን ይለናል? ኢት ኢዝ ዘ ሴም ሳይዝ አት ዘ ኦብጀክት ነው የሚለን አይደለ? ምንድን ነው እያለ ያለው ማለት ነው። ይሄ የተፈጠረው ምስል ራሱ ከኦብጀክቱ ጋር ተመሳሳይ መጠን አለው። አሁን የሰውየው መጠኑ እንግዲህ አልቀነሰም አልጨመረም አይደለ? የራሳችሁ ምስል መስታወት፣ ቀጥ ያለ መስታወት ላይ በምታዩበት ጊዜ ምንም አይነት የመጠን መጨመርም መቀነስም አይስተዋልም ማለት ነው። ለምሳሌ ሜትር ከሰባ ከሆናችሁ መስታወቱም ውስጥ ያለው ሜትር ከሰባ የሚያክል ቁመት ነው የሚያሳያችሁ። ስለዚህ አያገዝፋችሁም አያሳንሳችሁም ማለት ነው። ይሄ የፕሌን ሚረር ወይም ደግሞ ቀጥ ያለ መስታወት ምስል ነው። ሌላ የመስታወት አይነቶች አሉ። ከርቭድ ሚረር ስንላችኋለን፣ ምናልባትም ሌላ ቪዲዮ ላይ ታያችኋላችሁ። ከርቭድ ሚረር ላይ ሲሆን ግን ሊያሳንሳችሁም ዝቅ አርጎ ሊያሳያችሁም ይችላል፣ ከፍ አርጎ ሊያሳያችሁም ይችላል ማለት ነው። እዚህ ጋር ግን ፕሌን ሚረር ጋር በምናይበት ጊዜ ምንጊዜ የሚፈጠረው ኦብጀክት ተመሳሳይ ነው። ከኦብጀክቱ ጋር የሚፈጠረው ኢሜጅ እኩል ነው የሚሆነው ማለት ነው። ሌላኛው ደግሞ ምን ይለናል ማለት ነው? ኢትስ ላተራሊ ኢንቨርትድ። እንግዲህ ያ የተፈጠረው ኢሜጅ ወይም ያ ምስል ደግሞ ምንድነው ማለት ነው? ኢትስ ላተራሊ ኢንቨርትድ ማለት ምንድነው? በጎን በኩል የተገለበጠ ነው። አሁን በጎን በኩል የተገለበጠ ነው ስንል ምን ማለታችን ነው? ያ ማለት በግራ የነበረው ወደ ቀኝ፣ በቀኝ የነበረው ወደ ግራ ይዞራል ማለት ነው። አሁን እንግዲህ እናንተ ግራ እጃችሁ ለምሳሌ ይሄ ቢሆን ግራ እጃችሁ ላይ እዚህ ጋር ሰዓት ብታስሩ ከፊት ለፊት ያላችሁ ምስል ላይ ምን የትኛው እጃችሁ ላይ ነው ማለት ነው ሰዓት አስሮ የሚያሳያችሁ? ይሄ ሰውየው አሁን እንግዲህ እዩት፣ ይሄ የእናንተ ምስል ነው እንበል። ይሄ ደግሞ ውስጥ ያለው ደግሞ ኢሜጁ ደግሞ የኢሜጁ ወይም ደግሞ የምስሉ ከውስጥ ያለው ደግሞ መስታወቱ ጋር የተፈጠረው ሜሴጅ ነው ኢሜጅ ነው። ስለዚህ መስታወቱ ጋር የተፈጠረውን ኢሜጅ ካያችሁት ቀኝ እጁ የትኛው ነው? ሰውየው አለም ሰው እንደዚህ አይነት ሰው ፊት ለፊት ብታገኙ ቀኝ እጁ የትኛው ነው ማለት ነው። ስለዚህ ቀኝ እጁ ይሄ ነው አይደለ? ቀኝ እጁ ይሄ ነው። እናንተ እንግዲህ በግራ እጃችሁ ያሰራችሁት ሰዓት ቀኝ እጃችሁ ጋር ሆኖ ነው የሚታያችሁ ማለት ነው። ስለዚህ ቀኝ ጆሯችሁን ስታዩት ግራ ጆሯችሁ ነው የሚመስለው። ያ ማለት ምንድነው? ወደ ጎን በኩል ኢንቨርት አድርጎታል ወይም ገልብጦታል ማለት ነው። እዚህም ጋር ያየነው ነገር እዚህ ጋር መጀመሪያም ጋር ያሳያችሁ ምስል ላይ ይሄ ወደ ላይና ወደ ታች ተደርጎ የታየን ማለት ኦብጀክቱ ተዘግዝቆ ተቀምጧል ማለት ሳይሆን፣ ያ ማለት ይሄ ከዚህ ወደዚህ አሁን ለምሳሌ በቀኝ በኩል የነበረው ወደ ግራ፣ በግራ የነበረው ወደ ቀኝ ዞሯል ማለት ሳይሆን ኦብጀክቱ ላተራሊ ወይም ደግሞ ከጎን በኩል የነበረውን ነገር ወደዚህኛው በኩል ዞሯል ማለት ነው። ይህን አዙራችሁ ብታዩት ለምሳሌ አሁን መስታወቱን እኛ ሆሪዞንታል አድርገን ስላስቀመጠ ነው እንጂ ቀጥ አድርጋችሁ መስታወቱን ብታስቀምጡት ኖሮ የተፈጠረው ምስል የኦብጀክቱን ከግራ ወደ ቀኝ ወይም ደግሞ ከጎን በኩል የሚያዞረው እንጂ ከላይ ወደ ታች፣ ያ ማለት ደግሞ እግሩን ወደ ራሱ ራሱን ወደ እግሩ የሚቀይሩ አይደለም ማለት ነው። ይሄ ማሳያ የሚሆናችሁ ልክ እዚህ ጋር ፊት ለፊት ያለው መስታወት ጋር በደንብ ማየት ትችላላችሁ። ስለዚህ የሚፈጠር ምስል ውስጥ ላይ ያለው ምስል እነዚህን ሶስት ባህሪያቶች ያሳየናል። የመጨረሻው ደግሞ ምን ይለናል ማለት ነው? had the same distance behind the mirror at the object is in front ይለናል። አሁን ኦብጀክቱ በእናንተና በመስታወቱ መካከል ያለውን ርቀት የሚያክል በምስላችሁና በመስታወቱ መካከል ከጀርባ በኩል ያን ያክል ርቀት ይኖረዋል ነው እያለን ያለው የሚፈጠር መስታወት። አሁን እዚህ ጋር ካያችሁት አሁን ከዚች ከእግሩ ጀምሮ እስከ መስታወቱ ድረስ የሚኖረው ለምሳሌ አንድ ሜትር ከሆነ ከዚህ ከመስታወቱ እንደገና ምስሉ ከተፈጠረበት ጀርባ ያለውም ደግሞ አንድ ሜትር ይሆናል። አሁንም እዚህ ጋር ብታዩ የመጀመሪያ ላይ የሰራ ነው ኤግዛምፕል ላይ ብታዩት ከዚህ እስከዚህ ያለው ለምሳሌ አንድ ሜትር ቢሆን
ከዚህ እስከታች ያለውም 1 ሜትር ይሆናል ማለት። ስለዚህ እኩል ርቀት ነው ከመሃል ከምስሉ ከተፈጠረበት መስታወትና በኦብጀክቱና በኢሜጁ መካከለ የሚኖረውን ርቀት ስትወስዱት ከኢሜጁ እስከ ሚረሩ ከሚረሩ ደግሞ እስከ ኦብጀክቱ የሚኖሩት ዲስታንሶች ተመሳሳይ ናቸው። ያ ማለት እናንተ እንግዲህ ከመስታወቱ እየራቃችሁ ስትሄዱ ምስላችሁ ምን ይሆናል? ምስላችሁ ወደ ኋላ እየራቀ ይሄዳል። ወደ መስታወቱ እየቀረባችሁ ስትመጡ ደግሞ የእናንተ ምስል ወደ እናንተ ወይም ወደ መስታወቱ እየቀረበ ይመጣ ማለት ነው። ስለዚህ ምን ጊዜም ቢሆን ርቀታቸው እኩል መሆኑን ማየት ይኖርባችኋል ማለት ነው። ስለዚህ በፕሌን ሚረር ወይም ደግሞ በዝርግ መስታወት የተፈጠረን ምስል ስናይ እነዚህን አራት ባህሪያቶች ሁሉ ጊዜ ማስተዋል ይገባችኋል። አንደኛው ኢትስትራክት ቀጥ ያለ ምስል ነው። ያ ማለት እግራችሁ ለምሳሌ እናንተ ቆማችሁ ከፊለፊት ያላችሁ መስታወት ካለ እናንተን ዘግዝቆ የሚያሳያችሁበት ምክንያት አይኖርም ነው የሚለን። ሁለተኛ ነገር ደግሞ ተመሳሳይ ኦብጀክት ከእናንተ ጋር እኩል የሆነ መጠን ይኖራል። የእናንተ ቁመት አይጨምርም አይቀንስም፣ የምስሉ ቁመት አይጨምርም አይቀንስም የሚለው ነገር ያሳይናል። ሌላኛው ደግሞ ኢትስ ላተራሊ ኢንቨርትድ ከጎን በኩል የዞረ ወይም የተገለበጠ ነው የሚለውን ደግሞ በደንብ አድርጎ ያሳየናል ማለት ነው። ስለዚህ የግራችሁን ቀኝ አድርጎ ያሳያችኋል። ከዛ በኋላ የቀኝ እጃችሁን የግራ እጃችሁ ወይም ደግሞ ግራ ኪሳችሁ ላይ ያለን ነገር ደግሞ ቀኝ ኪሳችሁ ሊመስላችሁ ብቻ ዋቴቨር፣ ግራ ላይ ያለውን ነገር በሙሉ ቀኝ ላይ ያለ አስመስሎ ነው የሚነግራችሁ። ስለዚህ ከቀኝ ወደ ግራ ተገልብጦ የሚያሳየን ምስል መሆኑን በጎን በኩል ገልብጦ የሚያሳየን መሆኑን ያሳየናል። ሌላኛው ደግሞ ሃድ ዘ ሴም ዲስታንስ ቢሃይንድ ዘ ሚረር ነው የሚለን። ያ ማለት የእናንተ ምስል ከእናንተ እስከ መስታወቱ ያለውን ርቀት ያክል ርቆ ከኋላ ይፈጠራል የሚለውን ነገር አሳይቶና ማለት ነው። እንግዲህ ፕሌን ሚረር ቀላል ኮንሰፕት ነው፣ ነገር ግን ለተለያዩ ነገሮች በምንሰራበት ወይም በምንጠቀምበት ጊዜ ግን ምስል እንዴት ነው ሊፈጠር የቻለው? ስለዚህ ምስሉ የሚፈጠረው ብርሃን ከሚታየው አካል በሚበራበት ጊዜ ወይም በሚንጸባረቅበት ጊዜ ልክ መስታወቱ አንጸባርቆ ብርሃንን ወደ አይናችን ሲያመጣው የሚፈጠር ምስል መሆኑን አይተናል። ያ ምስል ግን ለእኛ ስናየው ከመስታወቱ ጀርባ የተፈጠረ ይመስለናል። ያ ማለት ኢማጂነሪ ነው ወይም ደግሞ እንግዲህ በትክክል ያልተፈጠረ ነገር ግን ይኖራል ብለን ያሰብነው ምስል ነው እንጂ ምስል ከበስተጀርባ ወይም ደግሞ ከመስታወቱ ጀርባ ሊኖር አይችልም ማለት ነው። ያ የእኛ ነገር እኛ ወይም ደግሞ ከመስታወቱ ጀርባ ያለ ነገር አይኖርም ማለት ነው። ስለዚህ እነዚህን አራት ባህሪያቶችን የሚያካትት መሆኑን በደንብ አድርገን አይተናል ማለት ነው። ሌላ ቪዲዮዎችን እያያችሁ ደግሞ ከፕሌን ሚረር ውጪ እንዴት ምስል ሊፈጠር ይችላል የሚለውንም በደንብ አድርጋችሁ ማወቅ ትችላላችሁ። በጣም ብዙ ሳይንሶች አሉት ማለት ነው ከበስተጀርባው። ስለዚህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። ሰላም ሁኑ።